አካል ጉዳት ከምንፈልግበት ያላገዳት የጥንካሬ ተምሳሌት እንዲሁ መረጃ እጃችን ላይ ባልሆነበት ጊዜ ያኔ በሬዲዮ ዘመን ጥያቄ መመለስ የሚታወቅ ስሞችን እንሰማ ነበር። ከነዚህ መካከል ማርታ ደጀኔ አንዷ ነበረች። ለመሆኑ ማርታ ደጀኔ ማናት? የህይወት ውጣ ውረዷስ እንዴት አለፈችው? ማርታ ተወልዳ አደገችው አዲስ አበባ ልዩ ስሙ 4 ኪሎ ተብሎ በሚጠራው አካባቢ ነው። ገና የሁለት ዓመት ህፃን እያለች ነበር በፖሊዮ ምክንያት የአካል ጉዳተኛ የሆነችው። ቤተሰቦቿ ትድናለች በሚል ብዙ ሙከራ ቢያደርጉም ሊሳካ አልቻለም። ከባህላዊ እስከ ዘመናዊ ከመንፈሳዊ እስከ ባዕድ አምልኮ ሁሉን ሞክረውታል። ለአካል ጉዳተኝነት በወቅቱ ይሰጥ የነበረው አመለካከት የተዛባ በመሆኑ የማርታ ቤተሰቦች እንድትድን ካላቸው ጉጉት የተነሳ በየዕለቱ አዳዲስ ነገርን መሞከር ላይ ስለነበሩ ማርታ ቶሎ ወደ ትምህርት ቤት አልገባችም ነበር። ማርታ ግን ከልጅነቷ ጀምሮ ብሩህ አእምሮ ስለነበራት ቤት ውስጥ ፊደል መቁጠር፣ መጻፍና ማንበብ ጠንቀቃ ለማወቅ ጊዜ አልፈጀባትም። የእህትና ወንድሞቿ መጻፍ በማንበብ ከወንድሞቿ ሁሉ ልቃ መገኘቷን የተመለከቱ ቤተሰቦቿ መጻፍ እየገዙ ያቀርቡላት ጀመር። ሌላው ቀርቶ እቃ ሲገዛ የተጠቀለለበት ጋዜጣን እንኳን ቆይሱን ታዩ ይባልና ይቀመጥ እንደነበረ ታስታውሳለች። ትምህርት ቤት ውስጥ ከሚመጡትና ክፍል ከሚቆጥሩ እህትና ወንድሞቿ ማርታ በብዙ እጥፍ የተሻለ የመቀበል ፍጥነት ነበራት። አንዳንድ ጊዜ ወንድም እህቶቿ የቤት ስራ ሲሰጧቸው የማርታ እገዛ የሚፈልጉ አጋጣሚንም ነበር። ከዚያ በኋላ ነው እንግዲያውስ እሷም የመማር መብቷ ደጋግማ የመጠየቅ ቤተሰቦቿም ድና እንደ እኩዮቿ ውላ ትገባለች የሚል ውጤት አልባ ድካማቸውን ተስፋስ ስለቆረጡባቸው ማርታ ትምህርት ቤት እንድትገባ ውሳኔ ላይ ደረሱ። ከዚያ ሰው ሰራሽ የአካል ድጋፍ እንድትጠቀም ሆኖ ባጼ ናኦድ የመጀመሪያ ደረጃ ትምህርት ቤት ከትምህርት ጋር ተዋወቀች። ሁለተኛ ደረጃ ትምህርት ቤት ደግሞ በዳግማዊ ምኒልክ ትምህርት ቤት ተከታተለች። አካል ጉዳተኛ በመሆኗ እንደ እድሜዋ እኩዮቿ ተሯሩጣ ተጫውታ ባታድግም ከመጽሐፍት ጋር ጥብቅ ቁርኝነት የነበራት መሆኗን ትናገራለች። በማንበብ ፍቅር ታንጻ ያደገችው ማርታ ጎን ለጎን የኢትዮጵያ ሬዲዮ ለገዳዲና ፋና ላይ የሚተላለፍ ዜና ፕሮግራሞች በትረካ ከመከታተል ባሻገር በጠቅላላ ዕውቀት ጠንክራ ተሳተፍ ነበር። ማርታ ደጀኔ ከአራት ኪሎ የሚል ስም በብዙ የሬዲዮ አድማጮች ዘንድ ጎልቶ ታወቀ። ማን ትሆን የሚለው የአድማጮች ጥያቄ ምላሽ አገኘው። ኢትዮጵያ ቴሌቪዥን ከታሜ ሶል ኮሚኒኬሽን ጋር በትብብር በሚያቀርበው የሐሙስ ማታ የጥያቄና መልስ ውድድር ላይ ከአንዴም ሁለት ጊዜ ተወዳድራ በማሸነፍ ማንነቷን ለማሳወቅ ተጠቅማበታለች። ሁለተኛ ውድድር ላይ ስትሳተፍ ግን ማርታ አላማ ነበራት። 12ኛ ክፍል አጠናቃ የከፍተኛ ትምህርት ተቋምን የሚያስገባት ውጤት በመጠባበቅ ላይ እያለች ለወራት ያለ ስራ መቀመጥ አልፈለገችም። እናም የግል ጋዜጣ ጀመረች። ለመስራት ፍላጎት አደረባት፣ ግን ገንዘብም ሆነ ስራውን ለመስራት የሚያስችሏት ቁሳቁስ አልነበራትም። ፍቃድ ለማግኘት ደግሞ በባንክ አካውንት ብር 10,000 የተሟላ ቢሮ የኮምፒውተር ጨምሮ ማሟላት ግዴቷ ነበር። ገንዘቡን ከማይክሮ ፋይናንስ በብድር ስታገኝ በጠቅላላ ዕውቀት ተሳትፎ ደግሞ ኮምፒውተር አሸንፋ የጋዜጣ ማሳተም ህልሟን እውን አደረገች። ያሰበችውን ለማሳካት ምንም ነገር እንቅፋት እንዳይሆንባት የምትጥረዋ ማርታ የጋዜጣውን ስም እውን አለችው። በስነ ጽሁፍ በምታውቃቸው ጓደኞቿን በማሰባሰብ በተከራየችበት አዲስ ጠባብ ቢሮ ውስጥ ስራውን ጀመሩ። ነገር ግን ተበደረችውን ገንዘብ ሲያልቅ እውን ጋዜጣ በዚያው ቆመች። የማርታ የጋዜጠኝነት ፍቅር ግን አልቀነሰም፣ ጥረቷን አላቋረጠችም። የከፍተኛ ተቋም መግቢያ ውጤት ይፋ ሆነና ማርታ አዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋና ስነ ጽሁፍ ዲፓርትመንት ተቀላቀለች። በአዲስ አበባ ዩኒቨርሲቲ ሁለተኛ ዓመት ተማሪ እያለች በዛሚ 90.7 ኤፍኤም ላይ ተወዳድራ በመግባት ለአራት ዓመታት በጋዜጠኝነት አገልግላለች። ከዩኒቨርሲቲውም በኢትዮጵያ ቋንቋዎችና ስነ ጽሁፍ የመጀመሪያ ድግሯን ተቀበለች። ለማርታ ትምህርትና ጥራት ወደ ስኬት ማማ የሚያወጣት ነገሮች በመሆናቸው ትጋቷ ከልብ ነበር።
እንደሚታወቀው በሀገራችን ህንፃዎች አካል ጉዳተኞች ታሳቢ አድርጎ የማይሰሩ መሆናቸውን ማርታ አስቸጋሪ ሁኔታ ውስጥ ከቷት እንደነበረም ታስታውሳለች። በዛሚ ኤፍኤም የነበረው የጋዜጠኝነት ስራዋን እንድታቆም ያስገደዳት በተቋሙ መውጫ ሳንሱር ከሶስተኛ ፎቅ ስለሚጀምር በነፍሰ ጡርነቷና አካል ጉዳተኝነት ምክንያት ደረጃ መውጣት መውረድ ሲያስቸግራት ስራዋን ማቆም ግድ ሆኖባት እንደነበረ ታስታውሳለች። የመጀመሪያ ልጇን ካቀፈች ከቆይታ በኋላ እውን የማስታወቂያ ህትመትና ፕሮሞሽን ስራ ድርጅት በ2000 ዓመተ ምህረት በማቋቋም ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በአካል ጉዳተኞች ላይ ትኩረት ያደረገ ማዕዶት የተሰኘ ሳምንታዊ የቴሌቪዥን ፕሮግራም ለአምስት ዓመታት ያህል ስታቀርብ ቆይታለች። ከመደበኛ ፕሮግራም ባሻገር ሃይማኖታዊ ብሔራዊ በዓላትን የቴሌቪዥን አየር ሰዓት በመውሰድ ማስታወቂያ የሚያስነግሯትን ስፖንሰሮችን በማሳተፍ አዝናኝ ፕሮግራሞችን በመስራት ትታወቃለች። ከፕሮግራሙ አዝናኝ ባሻገር የአካል ጉዳተኞች ጉዳይን በማካተት ፕሮግራሙን አያይዛ የምታስተምርበት ይዘት በመቅረጽ ረገድ ብርቱ ጥረትን አድርጋለች። የአካል ጉዳተኝነት ዘመናዊ ዳንስ፣ ባህላዊ ውዝዋዜና በፕሮግራም መካከል በማስገባት አድማጭን ተመልካችን ስለ አካል ጉዳተኝነት የተሻለ እይታ እንዲኖረው ጥረት ስታደርግ ቆይታለች። በዚህም ትልቁን አስተዋጽኦ ያበረከተችው በሀገራችን የአካል ጉዳተኞች ውዝዋዜ በማሰልጠን ፈርቀዳጅ የሆኑት የዳንስ ባለሙያ ወይም ኬሮግራፊ ታደሰ ገብሬ ወይም ጃክሰን በቀዳሚነት ይጠቀሳል። አካል ጉዳተኝነት የሆኑ ወጣቶችን ሳይሸማቀቁ ችሎታቸውን በመድረክ በማሳየት ረገድ ለፕሮግራም መሳካት የላቁ ሚና ነበራቸው። ማርታ ከዚህ የቴሌቪዥን ፕሮግራም ጎን ለጎን ተምሳሌት እና ጠብታ የተሰኙ መጽሔቶችን በማሳተም ለአንባቢያን በነጻ በማድረስ ላይ ነች። ተምሳሌት መጽሔት በማስታወቂያ ድርጅት አማካኝነት የሚታተም ሲሆን አካል ጉዳተኞችን በምክንያት ሲያስቀምጡ ችሎታቸውን አውጥተው ከራሳቸው አልፎ ለሌላው መትረፍ እየቻሉ በሀገር ውስጥ ይሁን በዓለም አቀፍ ደረጃ እውቅና የተቸራቸው ምሳሌ የሆኑ ግለሰቦች የህይወት ተሞክሮ የሚስተናገድበት ነው። ጠብታ መጽሔት ደግሞ እውን ቻርተብል አሶሲሽን ስራ የሚታተምበትና የማህበረሰብ ልሳን ሲሆን በየዓመቱ ህዳር ወር ላይ ተከብሮ የሚውለውን ዓለም አቀፍ የአካል ጉዳተኞች ቀንን ምክንያት በማድረግ የሚታተም ዓመታዊ መጽሔት ነው። ስለ ህመሙ የሚያውቀው የታመመው ሰው ራሱ በመሆኑ ሰዎች ካለፉባቸው የአካል ጉዳተኞች ውጣ ውረድ ብሎም የሴትነት የህይወት ጫና እንዲሁም በሙያው ከገጠሟቸው በመነሳት እውን የበጎ አድራጎት ማህበርን በማቋቋም አካል ጉዳተኞች በእጅግ የሚቸገሩበት ሰው ሰራሽ አካል ድጋፍ ወይም ዊልቸር ሀገር ውስጥ በመገጣጠም ተደራሽ የማድረግ እንዲሁም የውጭ ምንዛሬን በማዳን ረገድ አስተዋጽኦ የሚኖረው የበጎ አድራጎት ስራን በመስራት ላይ ትገኛለች። አካል ጉዳተኞች በራሳቸው የሚፈጥሩት ጫና እንዳለ ሆኖ በተለይ ሴት አካል ጉዳተኞች ላይ የሚደርሰውን ተጽዕኖ ቀላል የማይባል መሆኑን ማርታ ትናገራለች። ለዚህም በጤናና ስነ ተዋልዶ ዙሪያ ያልተዳሰሱ ጉዳዮች ላይ ትኩረት በማድረግ የድርሻዋን ለመወጣት ጥረት በማድረግ ላይ ትገኛለች። በአሁኑ ወቅትም ሁለት ድርጅቶችን በማስተዳደር ላይ ትገኛለች። አካል ጉዳተኝነት ሴትነትን ተደምሮ የተለያዩ የህይወት ተግዳሮቶች እንዲፈጠር እንዳደረጋት ማርታ ትናገራለች። ከሁሉም በላይ በማህበረሰብ ውስጥ የሚታየው በአካል ጉዳት ላይ ያለው የተዛባ አመለካከት በአካል ጉዳተኞች ላይ የሚፈጠረው ጫና ግፍ ቀማሽ መሆኗን ነው የምትናገረው። ከሁሉም በላይ ለተለያዩ ጊዜያቶች የሚሰሩ መሰረተ ልማቶች አካል ጉዳተኞች ታሳቢ አለማድረጋቸውን እንደ ችግር ታነሳለች። መንገድ፣ ትምህርት ቤት፣ የጤና ተቋም፣ የመዝናኛ ስራዎች፣ የተለያዩ ህንፃዎች ወዘተ አካል ጉዳተኞችን ታሳቢ አድርጎ ባለመገንባታቸው እንደሌላው ሁሉ ለመግባት አስቸጋሪ መሆኑን ትናገራለች። ጋዜጠኛ ማርታ የዚህ ማህበራዊ ችግር ቀማሽ ሆና አልፋለች። የጋዜጠኝነት ሙያ ለአካል ጉዳተኞች የማይሆን እንደሆነ ፈጽሞ ይህንን ስራ እንዳትሞክረውም ቢነግሯትም እንኳን የሙያ ልብ ነውና በጽናት ታግላ አሸንፋለች። ለአካል ጉዳተኞች ትዳር መመስረት፣ ልጆችን መውለድ፣ ቤተሰብ ማፍራት ከባድ ስለሆነ እንዲህ አይነት ሀሳብ ካለ ቢቀርባት መልካም እንደሆነ ብዙ አስተያየቶች ተሰጥቷት የነበረ ቢሆንም ያንን ተሻግራለች። መልካም የትዳር አጋርነቷን በፈጣሪ የተቸራትን የእናትነት ጸጋዋን ከላይ ከሚታየው
የአካል ጉዳት ሁኔታ ጋር አስተያዩ በጎ ያሉን አስተያየት የሰጧትም ነበሩ። ሌላው ቀርቶ ጋዜጣ በመታሳተምበት ወቅትም ይሁን የቴሌቪዥን ፕሮግራሞች ስታዘጋጅ የአካል ጉዳተኝነት ጉዳይ እኔም ይመለከተኛል ባይ ተቆርቋሪ አለመኖሩን የሚደግፍ ማጣቷ አሳዝኗት ያውቃል። ነገር ግን ሁሌም የምትሞክር የማትሰለች ትዕግስት የህይወት መስመሯን መመሪያ አድርጋ የምትታመን መሆኗን ሁሉን ታግላ አሸንፋለች። ለእኛ ለኢትዮጵያውያን ቤተሰብ ከመመስረት ከማግባት ከመውለድ የበለጠ እንደ ትልቅ ስኬት የሚጠቀስ ነገር አለመኖሩ የሚታወቅ ነው። ማርታ በትዳር ዓለም የተሳካላት እናት ከባለቤቷ ከአቶ ዮሐንስ አለማየሁ ጋር በትዳር ከተጣመሩ ከአንድ 10 ዓመታት በላይ ያስቆጠሩ ሲሆን የልጆች እናት ናት። በበርካታ ቤተሰቦች መካከል የምትገኘው ጋዜጠኛ ማርታ ራሷን ቤተሰቧን ኃላፊነቷን ጠንቅቃ የምታውቅና ይህንንም አቅም በፈቀደ መጠን ለመውጣትና ሁሉንም ለማስደሰት የምትታገል ጠንካራ ሴት ናት። ካልጉዳት መልካም እና ጥሩ ሚስት ከመሆን አላገዳትም። ለማርታ መኖር ትግል ነው። ትግሉ ማሸነፍ ከትግል በኋላ ወደ ከፍታ መራመድ ነው። ለማርታ ህይወት እሷ ያለፈችበትን መከራ ሌሎች እንዳልፉት መታገል ነው። ለማርታ መኖር ማለት ድምጽ ለሌላቸው ድምጽ መሆን፣ ላልተሳካላቸው የስኬት መንገድ መጥረግ ነው። የጽናት ተምሳሌት የአልበገሬ እናት የሆነችው አይች ሴት በቀጣይ የአካል ጉዳተኞች ችግር የተገነዘበ ማህበረሰብ እንዲፈጠር ጠንክራ የምትሰራ መሆኗን ትናገራለች። ሴትነት እግር ከዊልቸር ሳያስራት አካል ጉዳተኝነትን ከዓላማው ሳያናጥፋት ትልቅ ደረጃ ያደረሰች ሴት በቤተሰባዊ ህይወት ሆነ በስራው እንቅስቃሴ ተሳካላት እቺ አይነት ጥንካሬ ተምሳሌት ያበረከተልን ከማርታ ጋር የነበረንን የህይወት ተመክሮ እንዴት ተመልክተናል።